ሰላም ጤና ይስጥልን ውድ ያንዳፍታ ቤተሰቦች እንደምን አላችሁ? የሰኔ 25 ቀን 2013 ዓመተ ምህረት የዕለተ አርብ ዜናዎቻችንን ዘን ቀርበናል። በቅርሚያ ዋና ዋናዎቹን እንጠቁማችሁ። ሌተናንት ጀነራል ባጫ ደበሌ በዛሬው ዕለት ባስተላለፉት መልእክት ለመከላከያ ሰራዊት የትግራይ ህዝብ የሰጠውን አሳዛኝ ያሉትን ምላሽ ገልጸዋል። በኦሮሚያ ክልል ህገወጥ መንግስት መመስረቱ ታውቋል። ህገወጥ መንግስቱ በአቶ ሽመልስ አብዲስ የሚመራውን የክልሉን መንግስት ፈርሷል በማለት አዲስ የሽግግር መንግስት አቋቁሟል ተብሏል። በዚህ ጉዳይ የክልሉ መንግስት ምላሽ ጭምር የተካተተበት መረጃ ይኖረናል። የሽግግር መንግስቱ ማን መሰረተው? ለምን? እነማን ናቸው ይህን ያደረጉት? ምክንያታቸውስ ምንድነው? ምላሹን በዜናችን ነግራችኋለን። በትግራይ ዩኒቨርሲቲዎች የሚኖሩ ተማሪዎች የሚወጡበትን መንገድ በማስመልከት መንግስት ምላሽ ሰጥቷል። በምን መንገድ ለማውጣት ታስቧል? በዜናችን እንዳሰሳለን። መንግስት ከህወሓት ታጣቂዎች ጋር ያለውን ነገር በሰላም መጨረስ እንደሚፈልግ አስታውቋል። መንግስት ያሰበው የሰላም መንገድ ምን አይነት ነው? በዜናችን እንዳሰሳለን። በተጨማሪም በትግራይ አስከፊ ሁኔታ እየተፈጠሩ መሆናቸው ተነግሯል። ነዳጅ የለም፣ ብር የለም፣ ሁሉም ነገር እጅግ አስከፊ ደረጃ ላይ ደርሷል እየተባለ ነው። በትግራይ ያለውን ወቅታዊ ሁኔታ ምን እንደሚመስል በዜናችን እንዳሰሳለን። በዛሬው ዕለት ተመድ በታላቁ የህዳሴው ግድብ ዙሪያ የመከረ ሲሆን ግብጽና ሱዳን ቀንድ ያበቀሉበትን ውሳኔ ሰጥቷል። ሌሎች ዜናዎችም አሉን፣ አብራችሁን ቆዩ። መከላከያ ለትግራይ ህዝብ መስዋዕትነት ቢከፍልም የትግራይ ህዝብ ምላሽ ግን ተቃራኒ ነበር ሲሉ ገለጹ። አሸባሪው ህወሓት በአገራችን ላይ የደህንነት ስጋት ሆኖ እንዳይቀጥል ሙሉ ለሙሉ መደምሰሱን የመከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናንት ባጫ ደበሌ ገለጹ። ዋና አስተባባሪ ሌተናንት ጀነራል ባጫ ደበሌ በክፍሉ ከፍተኛ መኮንኖች ጋር ባደረጉት ውይይት ጁንታው ከሰሜን እዝ የዘረፋቸው የሀገር መጠበቂያ ትጥቆች ይዞ ለመዋጋት ቢሞክርም በሰራዊታችን ጀግንነትና አይበገሬነት በሶስት ሳምንት ውስጥ መደበኛ ውጊያ መዋጋት እንዳይችል አድርጎ ደምስሶታል ብለዋል። መደበኛ ውጊያ ተመቶ የተበታተነው የጁንታው ኃይል በሽምቅ ውጊያ ለመዋጋት ቢሞክርም ሰራዊታችን የጁንታው አውራ አመራሮችና ተዋጊዎችን ከተደበቁበት ዋሻና ጎሬ እየለቃቀመ በመደምሰስና ለህግ በማቅረብ የፈጸመው ግዳጅ የተሳካ መሆኑንም አብራርተዋል። የመከላከያ ሰራዊታችን የጁንታው ቡድን በመደበኛም ይሁን በሽምቅ የመዋጋት አቅም እንዳይኖረው አድርጎ በመደምሰሱ የጥፋት ኃይሉ አማራጭ ያደረገው የውሸት ፕሮፓጋንዳ በመስራት ህዝቡ ውስጥ ገብቶ ህጻናትና አዛውንትን ከፊት አስቀድሞ መዋጋት መርጧል ብሏል። ሰራዊታችን በትግራይ ክልል ህግን ለማስከበር 8 ወር ሲቆይ ህዝቡ የሰላም ተጠቃሚ እንዲሆንና ሰብአዊ አገልግሎቶችና ድጋፎች ለህዝቡ እንዲደርሱ መስዋዕትነት በመክፈል ጭምር ያገለገለ ቢሆንም ከህዝቡ የተሰጠው ምላሽ ግን በተቃራኒው ሆኗል ብለዋል። የህዝቡን ፍላጎት ለማሟላትና የጥሞና ጊዜ ለመስጠት መንግስት በወሰነው ውሳኔ መሰረት ሰራዊቱ መቀለል ለቆ ሲወጣ በህዝብ መሃል ተደብቆ የነበረው የጁንታው ኃይል መሃል ከተማ ውስጥ ጨፈረ እንጂ ከሰራዊታችን ጋር አልተዋጋም፣ የሚዋጋበትም አቅም የለውም ብለዋል። በትግራይ ክልል የሚገኙ ተማሪዎችን በቀይ መስቀል በኩል ለማስወጣት መንግስት አስፈላጊውን ትብብር እንደሚያደርግ አስታወቀ። በክልሉ በሚገኙ ዩኒቨርሲቲዎች ትምህርታቸውን በመከታተል ላይ የሚገኙ ተማሪዎች ፈተና ለመውሰድ በመጠባበቅ ላይ እንደሚገኙም ተገልጿል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ለጋዜጠኞች እንዳስታወቁት ተማሪዎቹ በቀይ መስቀል አማካኝነት ሊወጡ ይችላል፣ ለዚያም መንግስት አስፈላጊውን ትብብር ያደርጋል ነው ያሉት። የተማሪዎቹ ጉዳይ የሳይንስ ከፍተኛ ትምህርት ሚኒስቴር እየተከታተለው እንደሚገኝ የተናገሩት አምባሳደር ሬድዋን ሁሴን በቅርቡም የተደራጀ መረጃ ይዘን እናሳውቃለን ብለዋል። ተማሪዎቹ ፈተና ለመውሰድ በዝግጅት ላይ መሆናቸውን የገለጹት አምባሳደሩ ተማሪዎቹ የመውጣት ፍላጎት ካላቸው በዓለም አቀፍ ቀይ መስቀል ማህበርና በሌሎች ድርጅቶች አማካኝነት መውጣት ይችላሉ ብለዋል። ለዚህ ደግሞ መንግስት የሚችለውን ሁሉ እንደሚያደርግ ነው አምባሳደር ሬድዋን ሁሴን ያስታወቁት። የሳይንስና ከፍተኛ ትምህርት ሚኒስቴር በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ተማሪዎችን በተመለከተ ከዩኒቨርሲቲ አመራሮች ጋር ተወያይተው ተማሪዎቹ በመልካም ሁኔታ ላይ እንደሚገኙና የሁለተኛ መንፈቅ ዓመት ፈተና ለመውሰድ በዝግጅት ላይ ያሉም እንዳሉ ነግረውናል ማለቱ ይታወሳል። ስለሆነም የተማሪ ወላጆች ልጆቻቸው በመልካም ሁኔታ ላይ መሆናቸውን ተረድተው በመንግስት የተጀመሩ ጥረቶችን እንዲደግፉ ጥሪ አቅርቧል። በቀጣይ ተማሪዎቹ ፈተና ወስደው ሲጨርሱ የሚኖሩ ጉዳዮችን እናሳውቃለን። እናም የተማሪ ወላጆች በመደበኛ መገናኛ ብዙሃን የሚተላለፉ መረጃዎችን ብቻ እንዲጠቀሙና ተረጋግተው እንዲጠብቁ ማሳሰቡ የሚታወስ ነው።
የተመድ ጸጥታው ምክር ቤት ስለ ታላቁ የህዳሴ ግድብ ተወያየ። የተመድ የጸጥታው ምክር ቤት በህዳሴው ግድብ ላይ ሶስት ዋገራት ወደ ውይይት እንዲመለሱ ከማድረግ ውጪ ሌላ መፍትሄ እንደሌለ አስታውቋል። በወቅቱ የፈረንሳይ ፕሬዝዳንት የተሰበሰበው የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ ህዳሴ ግድብ ዙሪያ መክሯል። በመንግስታቱ ድርጅት የፈረንሳይ አምባሳደር ኒኮላስ ዲ ሪቬሪ ለምክር ቤቱ አባላት በሰጡት ማብራሪያ ኢትዮጵያ፣ ግብጽና ሱዳን በህዳሴው ግድብ ላይ የገጠሟቸውን አለመግባባት በውይይት እንዲፈቱ ከማድረግ ውጪ ሌላ መፍትሄ እንደሌለ ገልጸዋል። አምባሳደሩ አክለው ምክር ቤቱ ሶስቱ ሀገራት ልዩነቶቻቸውን በውይይት እንዲፈቱ ከማድረግ ባለፈ ሌላ የሚያደርገው ነገር አለ ብዬ አላስብም ማለታቸውን ሮይተርስን ዋቢ አድርጎ አልአይን ዘግቧል። ምክር ቤቱ የተሰበሰበው ሱዳን፣ ግብጽና የአረብ ሊግ በህዳሴው ግድብ ዙሪያ ጣልቃ እንዲገባ በጠየቁበት መሰረት አጀንዳ አድርገው ተወያይተዋል። ምክር ቤቱ ከአንድ ሳምንት በኋላ በድጋሜ በግድቡ ዙሪያ ሊወያይ እንደሚችልም ተገልጿል። ኢትዮጵያ በህዳሴ ግድብ ዙሪያ በሶስቱ ሀገራት ዘንድ ያለው ልዩነት በአፍሪካ ህብረት መሪ በሆነው ውይይት ብቻ ነው የሚፈታው ስትል ደጋግማ ማስታወቋ የሚታወስ ነው። ፕሮፌሰር መራራ ጉዲናና አቶ ዳውድ ኢብሳ በኦሮሚያ ጊዜያዊ የሽግግር መንግስት መስርተናል አሉ። ኦነግና ኦፌኮ አሁን ያለውን የሀገሪቱን ፖለቲካ በጥልቀት ካጤኑና ከመረመሩ በኋላ ከምሁራንና ከሰፊው ህዝብ ጋር በመወያየት የኦሮሚያ ብሔራዊ ክልላዊ የሽግግር መንግስት አቋቁመናል ሲሉ አስታወቁ። በኦሮሚያ ክልል ውስጥ መንግስት የለም ያሉ ሲሆን ከሐምሌ 1 ጀምሮ የሽግግር መንግስቱ ስራ እንደሚጀምርም አስታውቀዋል። ይህ መንግስት ህወሓት ተመልሶ የትግራይን ክልል በኃይል በመያዝና መንግስት መሆናቸውን ባወጁበትና የሀገሪቱ የፖለቲካ ሁኔታ ውጥንቅጡ በወጣበት በዚህ ወቅት ኦሮሚያ ውስጥ ተጨማሪ የፖለቲካ ኪሳራ በማድረስ ሌላ ውድመት እንዳይመጣ ለመከላከል ሲባል የተወሰደ ግዴታ ነው ሲሉም አክለዋል። ስለዚህ ይህ የኦሮሚያ ብሔራዊ ክልላዊ የሽግግር መንግስት ከሐምሌ 1 ቀን 2021 እንደ አውሮፓውያኑ ጀምሮ ህጋዊ የህዝብ መንግስት በህዝብ ይሁንታ በህግና በምርጫ እስኪመሰረት ድረስ ለሶስት ዓመታት መቋቋሙን ገልጸዋል። በዚህ በሽግግር ወቅት ከዚህ ቀደም ለህዝቡ አገልግሎት የተዋቀሩት የመንግስት መዋቅሮች አገልግሎት መስጠት ይቀጥላሉ ያለ ሲሆን በክልል ውስጥ የተጀመሩ ፕሮጀክቶች ያለምንም እንቅፋት የጀመሩትን የልማት ስራዎች እንዲቀጥሉ ሁኔታዎች ይመቻቻሉ ብሏል። ክልሉ የሽግግር መንግስቱ ከተለያዩ ዓለም አቀፍ ድርጅቶች፣ ከተባበሩት መንግስታት፣ የአፍሪካ ህብረት፣ የተለያዩ ሀገራት ዲፕሎማቶች፣ የአውሮፓ ህብረት፣ መንግስታዊ ያልሆኑ ድርጅቶች፣ ለሰብአዊ መብት የሚሟገቱ ድርጅቶች እንዲሁም ከኦሮሚያ ጋር ትብብር ካላቸው ድርጅቶች ጋር በቅርበት ይሰራልም ተብሏል። ይህ የነ መራራ እቅድ መንግስት በህዝባዊ አመጽ ማዳከምና ለህወሓት አቀባበል ዝግጅት ማድረግ ይመስላል እየተባለ ነው። መረጃውን ያገኘ ነው ከኦነግ ኦፊሻላዊ የማህበራዊ ትስስር ገጽ ነው። በተያያዘ ከምርጫ ውጤት በኋላ ምንም አይነት ችግር ይፈጠራል የሚል ስጋት እንደሌለበት የኦሮሚያ ብሔራዊ ክልላዊ መንግስት ገልጿል። አዱ ከምርጫ ውጤት በኋላ ሊፈጠሩ የሚችሉ ችግሮችን ከመከላከል አንጻር የኦሮሚያ ክልል ቅድመ ዝግጅት ምን ይመስላል ሲል ጠይቋል። የክልሉ መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ አጠቃላይ በክልሉ ምርጫው በሰላማዊ መንገድ መጠናቀቁን ገልጸው ውጤቱን ተከትሎ ሊመጣ የሚችል ችግር አለ የሚል ስጋት የለም ብለዋል። ምርጫውን ለማወክ የፈለጉ አካላት አላማቸው ሳይሳካ መቅረቱን የገለጹት አቶ ጌታቸው የአዲሱ መንግስት ምስረታ ድረስ ሰላማዊ የሆኑ ልማቶች ስራዎች እየተሰሩ ናቸው ብለዋል። በትግራይ የነዳጅና የገንዘብ እጥረት መከሰቱ ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ በትግራይ ክልል የነዳጅና የጥሬ ገንዘብ እጥረት መከሰቱን የሚያመላክቱ ሪፖርቶች ደርሰውኛል አለ። ኦቻ የነዳጅና የገንዘብ እጥረት የሰብአዊ እርዳታ ስራውን የበለጠ አስቸጋሪ ሊያደርገው እንደሚችል ገልጿል። ባለፈው ሰኞ ሰኔ 21 ቀን 2013 ዓ.ም የኢትዮጵያ መከላከያ ሰራዊት ከትግራይ ክልል ለቆ ሲወጣ አካባቢዎች በአማጽያን እጅ መግባታቸው ይታወሳል። ኦቻ ባወጣው የሁኔታዎች ሪፖርት ላይ እንዳሰፈረው በትግራይ ያለው ተለዋዋጭ ሁኔታ ከግምት ውስጥ ቢገባም ከአጋሮቹ በክልሉ አንጻራዊ ሰላም እንዳለ መረዳቱን አመላክቷል። በክልሉ የቴሌኮሙኒኬሽን፣ የኤሌክትሪክ ብሎም መሰል መሰረታዊ አቅርቦቶች ተቋርጠው ይገኛሉ ሲልም አክሏል። ወደ ትግራይ ክልል የሚወስዱ አራቱ መግቢያና መውጫ በሮች ዝግ መሆናቸውን ብሎም በትግራይ ውስጥም የትራንስፖርት እንቅስቃሴ እንደቆመ ኦቻ ተረድቻለሁ ብሏል። የእርዳታ ሰራተኞችን በሳተላይት ስልክ ላይ ተመስርተው እንደሚገኙ አክሏል። ይህ
ይህም አገልግሎት በመቀለ ውስጥ ባሉ ሰራተኞች ብቻ የተገደበ ነው። የፌደራሉ መንግስት የትግራይን ችግር በውይይት ለመፍታት እቅድ እንዳለው አስታወቀ። የፌደራል መንግስት በትግራይ የተከሰተውን ቀውስ በውይይት ለመፍታት እቅድ እንዳለው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። ሚኒስትሩ የትግራይን ወቅታዊ ሁኔታን በተመለከተ ተቀማጭነታቸውን በአዲስ አበባ ለሆነው የዲፕሎማቲክ ማህበረሰብ አባላት ማብራሪያ የሰጡ ሲሆን በአሁኑ ጊዜም የዝግ ስብሰባ እያካሄዱ ይገኛሉ። አቶ ደመቀ የኢትዮጵያ መንግስት በትግራይ የተከሰተውን ቀውስ ለመፍታትና ዘላቂ ሰላም ለማስፈን በህጋዊ መንገድ ከተመዘገቡ ፖለቲካ ፓርቲዎች፣ ችግሩን ለመፍታት ፈቃደኛ ከሆኑ የህወሓት ባለስልጣናት፣ ከሲቪል ማህበረሰቡና ከአገር ሽማግሌዎች ጋር ለመወያየት እቅድ አለው ሲሉ ተናግረዋል። ድጋፋችሁን እንፈልጋለን፣ እንድትረዱንና ወዳጅነታችሁን እንሻለን ሲሉ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ዲፕሎማቶች ጥሪ አቅርበዋል። አቶ ደመቀ መኮንን የህወሓት ቡድን ከፌደራል መንግስት ጋር ያለውን ልዩነት በሰላም ለመፍታት ፈቃደኛ ሳይሆን ስለመቅረቱና ለተፈጠረው ጦርነት ምክንያትም መሆኑን አስረድተዋል። ከዚህ በተጨማሪም የህወሓት ቡድን ብሔርን መሰረት ያደረገ ጥሪ በማድረግ ወጣቶች በጦርነት እንዲሳተፉ ማድረጉንና በርካታ ዜጎች ከቀያቸው እንዲፈናቀሉ ምክንያት ሆኗል ብለዋል። እንደ ቴሌኮም፣ የኤሌክትሪክ ኃይል፣ ባንክና ሌሎች መሰረተ ልማቶች የፌደራሉ መንግስት ሲገነባ የህወሓት ኃይል ግን መሰረተ ልማቶቹን እያወደመ ነው ሲሉም ከሰዋል። በትግራይ ክልል ተፈጽመዋል የተባሉ ሰብአዊነት ላይ የተፈጸሙ ጥሰቶችን የሚያጣራ ቡድን ምርመራ እያካሄደ መሆኑን አቶ ደመቀ መኮንን አስታውሰው ዓለም አቀፉ ማህበረሰብ የምርመራ ውጤቱ ሳይታወቅ የአንድ ወገን አመለካከትን ከመያዝ እንዲቆጠብ ጠይቀዋል። በሌላ በኩል ድጋፍ የሚሹ ሰዎች የሰብአዊ እርዳታ እንዲደርሳቸው የፌደራል መንግስት ከፍተኛ ቁርጠኝነት እንዳለው የተናገሩት አቶ ደመቀ መንግስት ረሃብን እንደ ጦርነት ተጠቅሞበታል የሚለው ክስ ሐሰት መሆኑንና መንግስት መሰል ተግባር የመፈጸም አንዳች ፍላጎት እንደሌለው ተናግረዋል። መንግስታቸው በአስቸኳይ ተፈጻሚ የሆነ የተኩስ አቁም ማወጁ የክልሉ ነዋሪዎች በክረምቱ ወር በእርሻ ስራቸው ላይ እንዲያተኩሩና የከፋ ችግር እንዳይከሰት የሚያስችል መሆኑን አስረድተዋል። የትግራይ ክልል ጊዜያዊ አስተዳደር የፌደራል መንግስቱ በክልሉ ሰብአዊነት መሰረት ያደረገ የተኩስ አቁም እንዲደረግ መጠየቁን ተከትሎ የተናጠለ ተኩስ አቁም ማወጁን አስታውቆ ነበር። ይህንን ተከትሎም ባለፈው ሰኞ ሰኔ 21 ቀን 2013 ዓ.ም የኢትዮጵያ መከላከያ ሰራዊት ከትግራይ ክልል ለቆ እንደወጣና የተለያዩ አካባቢዎችን በአማጽያን እጅ መግባታቸው ይታወሳል። ውድ የአንዳፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።